ይስጥልኝ አሰገበኝ እንዴት ነው ሰላም ነው አለ ግዜ ምስከን አለ ያ ኦፕሬሽኑ ተጠናቀቀ እና አንዷ ለማውን በጥሩ ሁኔታ ነው ያለው የፍራቻ ነገሮችን ማልተከሰሰ ስለዚህ የቧንቧ ቀየረው ቀደም ብለን እንደተነጋገርነው ከራሱ ከሰውነት ከፔሪካርዲየም ነበር የተሰራው እና በጥሩ ሁኔታ ነው የተጠናቀቀው በቀጣይም ጥሩ ሪካቨሪ ይኖራል ብዬ አስባለሁ ወደፊትም ያው ያቋረጠውን ትምህርት ይቀጥላል ብዬ አስባለሁ እሺ ዶክተር በጣም አመሰግናለሁ ያው በጣም ተቸግሮ ነበር ልጅ ትምህርት ማቋረጥ ነበር ስላደረጋችሁልን በጣም አመሰግናለሁ እግዚአብሔር ይስጥላችሁ ቻርች በተባረከው ይሁን በኢትዮጵያ ልጆች ድራሽ ናችሁና እግዚአብሔር ያቆያችሁ በጣም አመሰግናለሁ እኛም በጣም አመሰግናለሁ አምናውን ጃችሁ ነው በጣም በጣም አመሰግናለሁ ገንዘብ አከምም ሀብትም የለንም እንደ ሌሎቹ ውጭም ወስደን ማሳከም አንችልም ግን በእናንተ ብርታት ያንን በማግኘታችሁ በጣም በጣም ከልብ አመሰግናለሁ እግዚአብሔር ይስጥልኝ ተመልካቾቻችን እንግዲህ እንዳየን እንደተመለከታችሁት ላለፉት 5 ሰዓታት ኦፕሬሽኑን ስንሰራ ቆይተናል በዚህ ኦፕሬሽን ላይ መጀመሪያ በሽተኛው አልጋ እንደተመለከታችሁት የኦፕሬሽን አልጋ ላይ ከተኛ በኋላ ማድረጃ ይሰጣል ከዛ ጋር ኦፕሬሽኑን በሚከታተልበት በጀምረንስ ክንጨርስ ድረስ ያለውን የሰውነት ሁኔታ ለመከታተል የሚረዱን የተለያየ አይነት መቆጣጠሪያ መሳሪያዎችን ተተክለዋል ከዛ በኋላ ያው ወደ ኦፕሬሽኑ ነው የገባ ነው ኦፕሬሽኑ ያው በላይኛው የደረት ክፍል ነው የተሰራው ደረት ሙሉ ከተከፈተ በኋላ ወደ ልብ ለመቅረብ የልብ ጃኬት ወይ ደግሞ ፔሪካርዲየም እንለዋለን እሱ ተከፍቶ ልብን ሙሉ በሙሉ ለኦፕሬሽን በሚያመች መልኩ እንድትገለጥ ይደረጋል ከዛ በኋላ በልብ ቀዶ ጥገና ሂደት ላይ ሁሉ ጊዜም ባይሆን ማብዛኛው ልብ እየመታ የሚሰራበት አካሄድ አለ ሌላኛው ደግሞ ልብ ቆሞ ኦፕሬሽን ይከናወንበት አግባብ አለ የዚህ ህመምተኛ ያለው የህመም ሁኔታ የሚጠይቀው ነገር ደግሞ ልብ ቆሞ መሰራት ስለሚኖርበት ለዚህ የሚያስፈልጉን ቅድመ ሁኔታዎች አካሄደናል የደማቅጠኛ ሰተናል ከዛ በኋላ የሰውነቱን የልብን ስራ የሚተካለን ሄርት ለንግ ማሽን የምንለው አለ ወደዛ ማሽን ለማድረግ በቂ ዝግጅት እናደርጋለን ይሄውም ምን ይሆናል የአውርታ የምንለው የትልቁ የሰውነታችን ደም ስር ላይ ቧንቧ እናስገባለን ወይ አውርቲክ ካኑላ ሌላኛው ደግሞ የአሬ ወይ ደግሞ የሰውነት ደም የሚመለስበት ቀኝ የላኛው የልብ ክፍል ዛም ሌላ ቧንቧ እናስገባለን ሁለቱም በመጠቀም ወደ ሄርት ለንግ ማሽኑ ወይ ደግሞ ልብና ሳምባን ተክቶ ወደሚሰራው ማሽን ሙሉ በሙሉ ልብና ሳምባ ስራ ተተክቶ እንዲሰራ አርገናል ይሄ በጥሩ ሁኔታ እንደሄደ ካረጋገጥም በኋላ ቀጣዩ ሂደት ልብ ስራ እንድታቆም ማድረግ ነው ለዚህም አስፈላጊው መድኃኒት ተዘጋጅቶ በቀጥታ በልብ ደም ስሮች ሰተናል ከዛ ልብ ሙሉ በሙሉ ከቆመች በኋላ የታመመውን የልብ ቧንቧ ክፍል በሚያቀርብ በአውርቲክ ኢንሲዥን ወይ ደግሞ የትልቁ የደም ስር ቧንቧ በመክፈት ወደ አውርቲክ ቫል ወይ ደግሞ ወደዚህ ታመመው ቧንቧ ትልቁ የደም ቧንቧ ወደዛ ቀረብን በተመለከትነው ሁኔታ የበሩ የቧንቧ በር በጣም ታሟል እብጠት አለው ወፍሯል ኖርማሊ የነዚህ ቫልቭ ስራዎች ደም ወደ አንድ አቅጣጫ እንዲሄድ ማድረግ ነው በሚታመሙበት ጊዜ ወይ ይጠባሉ ወይ በጣም ይሰፉና ደም በተገቢው ሁኔታ እንዳይዘዋወር ያደርጋሉ እዚህ ደግሞ በዚህ ህመም ያጋጠመው በሽተኛችን የልብ ቧንቧ በደንብ አይዘጋም
ስለዚህ አሁን በመተመለከቱ የልብ አንባው ስለወፈረ በጣም ስለማይገጥም ደም ወደ ኋላ ይመለሳል ለዚህ ነው ሲታመም የነበረው ቀደም ይጥቀስ ነው የመምልክቶች የነበሩት ስለዚህ ሱን ቆርጠን አውጥተናል ሱን ቆርጠን ካወጣን በኋላ ይሄ የልብ ቧንቧ በተለያየ መልኩ ሊጠገን ይችላል አንደኛው በፋብሪካ ተመርቶ በሚመጣ ሜታሊክ ቫልቭ በሚባል ነው ወይ ደግሞ ከሌሎች እንደ አሳማ ወይ ከሳውም የሚዘጋጅ ቲሹ ቫልቭ ይባላል ሌላኛው አማራጭ ደግሞ መጠገን ነው አሁን ባለንበት ሁኔታ ባለም ደረጃ ወደ የልብ ቧንቧን መጠገን የተሻለ አውትካም አለው ሰውም በክትትል ወቅት የሚኖረው ሁኔታ የተሻለ ነው ተብሎ ይታሰባል ከሌሎቹ የልብ ቧንቧዎች አጠጋገን ሂደት አንጻር በዚህ መምተኛ ላይ ያለው የቧንቧዎቹ የበሮቹ ብቻ የተለየ ህመም ስለሆነ ለኛም የመጀመሪያ የሆነው በዚህ ባገራችን የልብ ቧንቧ የመጠገን ሂደት በተለይ አውርቲክ ቫልቭ በኦዛኪ በተባለ ፕሮሲጀር ነው የሰራንለት ይህም በአይነቱ ሰራ ለመጀመሪያችን ነው ከዚህ በፊትም ሌላ ቦታ ሰርተን አያውቅም ጥሩ አውትካም ይኖረዋል ብለን መጀመሪያም ጠብቀን ነበረ አሁን ኦፕሬሽኑም ከተከናወነ በኋላ ያየነው ነገር በጣም ጥሩ ነው በዚህ ኦፕሬሽን ላይ እንዳያችሁ ያደረግነው የልብ ጃኬቱን በልብ ቧንቧ በር ቅርጽ በሚሆን መልኩ ካዘጋጀን በኋላ ያንዳንዱን 3 ቫልቮች ናቸው 3 በሮች ናቸው ያሉት በዚህኛው ቫልቭ ላይ ያንዳንዱን በቅርጻቸው ለክተን በሚመጥን መልኩ ሰፍተናል ይሄ አይነት ኦፕሬሽን ወይም ኦዛኪ ፕሮሲጀር ነው የሚባለው አድቫንቴጁ ምንድነው ኦፕሬሽን ከተሰራ በኋላ የሚኖረው የተለያዩ መድኃኒቶችን ይቀንስልናል በሽተኛው ብዙ እንግልት አይደርስበትም ስለዚህ አሁን በተሳካው ኔታ አይን ኦፕሬሽን መጨረሳችን ለኛ ትልቅ ሰክሰስ ነው ለበሽተኛችንም ጥሩ ጥይት ነው የሚያስገኝለት በተለይ ቀደም ለነገርኳችሁ ኦፕሬሽን በኋላ የሚኖረውን ሎድ የመድኃኒቶች የከተተን በትልቁ ይቀንስልናል እዚህ መምተኛ ላይ እንደተመለከታችሁት የምናየው የአውርቲክ ቫልቭ ወይ ደግሞ ከልብ ወደ ሰውነት የሚሄደውን ደም የሚቆጣጠረው ቧንቧ በሽታ ሜሊ ሁለት አይነቶች ናቸው አንደኛው የመጥበብ ሊሆን ይችላል አንደኛው ደግሞ የመስፋት ሊሆን ይችላል እዚህ ላይ እንደነገርኳችሁ የመስፋት ነው ያለው ይሄ ከብዙ ነገር ሊመጣ ይችላል ብዙ ጊዜ ህፃናት እሱም ወጣት እንደመሆኑ የ13 አመት ልጅ ነው በተፈጥሮ የሚመጣ ችግር አለ ይሄ ምንድነው የሚሆነው ሶስት መሆን ሲገባው የዚህ ቧንቧ በሮች ሶስት መሆን ሲገባቸው በተፈጥሮ ሁለት ሊሆን ይችላል ወይም አንድም ሊሆን ይችላል ወይ አንዳንዴ አራትም ሊሆን ይችላል ይሄ በሚከሰትበት ጊዜ ከወትሮ ሶስት መሆን የሚገባው እነዚህ ቁጥራቸውም ስለሚለያይ አንዳንዴም እርስ በርስ በጎንና ጎን የመጠባበቅ ባህሪም ስለሚኖራቸው በተፈጥሮ ሲፈጠር የዚያን ችግር ሊያጋጥመን ይችላል ይበልጥ ደግሞ ሌሎች ተጓዳኝ ህመሞች ካሉ እንደ ማርፋን ሲንድረም ካሉ የዚያን ችግሮች ያመጣሉ ልክ የመጀመሪያው የደም ስር መስፋት የሚያመጡ ሌሎች ኮኔክቲቭ ዲዞርደሮች ካሉ እንደዚህ ህመም ሊከሰት ይችላል በዚህ መንተኛ እንደምታዩት በሮቹ በጣም ወፍረው በአግባቡ መዘጋት ስላልቻሉ ነው የተከፈተው ወይ የተለጠጠው ይሄ ደግሞ የተከሰተው ሜይንሊ ሪውማቲክ ሄርት ዲዚዝ ነው የምንለው በእንግሊዘኛው በአማርኛው ደግሞ ይበልጥ ከቶንሲል ህመም ጋር በልጅነት በአግባቡ ባለመታከም በተደጋጋሚም በቶንሲል በመጠቃት የሚመጣ የልብ አይነት ህመም ነው ማለት ኢንፌክሽን ኮዞች ከዚህ በፊት ኖሮ አሁን በልብ ቧንቧው ግን ቆይቶ የመጣ ህመም ነው ያለው ሌላ እንደዚህ ተመሳሳይ በሽታ ሊያመጡ የሚችሉት አንደኛ ከእድሜ ጋር ተያይዞ የሚመጡ አሉ እነዚህ ምንድነው እድሜ በጨመረ ቁጥር የቫልቮቹም ወይ የበሮቹም መድከም ይኖራል በዚህ ምክንያትም ሊመጣ ይችላል ሌላ ደግሞ ለዚህ ምክንያት የሚያጋለጡት በሩን የቫልቮን ፍሌቶች ወይም ደግሞ የበሩን ተሸካሚዎች ወይ አውርቲክ ሩት ምንለዋለን
እሱ በሚሰፋበት ወቅት እንደዚሁ የቧንቧው መከፈት ሊያጋጥም ይችላል። ይሄ ደግሞ በተለያዩ ምክንያቶች ሊሆን ይችላል። በተፈጥሮም ሲፈጠሩ አንዳንድ ሰው ለኮኔክቲቭ ቲሹ ዲዞርደር ሊያጋጥም ይችላል። ቅድም እንደተቀስኩት ባይከስፒድ ለወይም ደግሞ ባለሁለት በር ብቻ ያላቸው ቧንቧዎች እንዲሁ የሩቱ የመስፋት ከድሜ በጨመረ ቁጥር እየሰፋ የመምጣት ችግር ያጋጥማል። ይህ ሲሆን በሮቹን ተሸካሚው ራሱ ስለሚሰፋ በመሃሉ ለመዝጋት ስለሚቸገር ክፍተት ይፈጥራል ማለት ነው። እንዲሁ ደግሞ እድሜ እየጨመረ ሲሄድ ከተለያዩ ህመሞች ጋር በተለይ ከግፊት ጋር እንዲሁም ደግሞ ከድሜ ጋር የመጠጠር ወይ እንደዚህ ካልሲፋይ የመሆን ሁሉ እድል ስለሚኖሩ በዛን ጊዜ ዳይሴክት የማድረግ ነገር ሊከሰት ይችላል። ይህም እንደዚሁ አርቲክ ሩቱን ሊጨምርብን ይችላል። እና በጣም የተለያዩ ውስብስብ ምክንያቶች ሊጠቀሱ ይችላሉ ለዚህ አይነት ህመም። ግን በሽተኛችን በተመለከተ ያለው ሁኔታ ተደጋጋሚ በልጅነቱ የቶንሲል ህመም ያጠቃው ነበረ። ከዛ ጋር ተያይዞ የመጣ ህመም ነው። ይህም ክሮኒክ ሩማቶይድ ሄርት ዲዚዝ በሚባል የሚታወቀው ነው። በሀገራችን ይህ በሽታ በጣም በሰፊ ሁኔታ ነው ያለው። ሬጉላር ኦፒዳችን ቶታል ሊስት ብናይ ወደ 5000-6000 የሚሆኑ ሰዎች ለኦፕሬሽን ለቫልቭ ብቻ ይጠብቃሉ። ማጆሪቲው በዚህ የሚጠቁ ናቸው። በተለይ ወደ 20-30ዎቹም ያሉትም ወይ ከፍ ያሉትም ጭምር። ስለዚህ እዚህ ላይ ይበልጥ መሰራት ይጠይቃል ወደፊትም። ከዛዎች ደግሞ ከድሜ ጋር ተያይዞ የሚመጡትም ዲጀነሬቲቭ ቼንጆች አብረው ይከሰታሉ ማለት ነው። ኦፕሬሽኑ ላይ እንደተመለከታችሁት በጣም ብዙ ሰው ነው ኢንቮልቭ የሚያደርገው። የልብ ቀዶ ጥገና የአንድ ሰው ስራ አይደለም፣ የብዙ ሰዎች ኢንፑት ነው። ስለዚህ ለዚህ ስራ መሳካት በዋነኝነት አብሮኝ የሚሰራው ኮሌጌ ዶክተር ሲሳይ ላመሰግነው እፈልጋለሁ። እንዲሁም ዶክተር ሱባለው ኦፕሬሽን ላይ የተሳተፉ፣ ዶክተር ሳምሶን በአነስቴዣ በኩል ፐርፊዥን፣ ትግስት እንዲሁም እስክረም ነርሶች አቤሴሎም፣ ሊና እና ቲሙ ላይ ያሉት በሙሉ ላመሰግን እፈልጋለሁ። ከዚህ በተጨማሪም እኛ ኦፕሬሽኑ እንድንሰራ በሽተኛውን መጠው ብዙ ምርመራ አድካሚ ምርመራዎችን አድርገው ለዚህ ያበቁት ደግሞ የልብ ሐኪሞች አሉ። ዶክተር መሐመድ፣ ዶክተር አሊ በተለይ ይህን በሽተኛ በመከታተል ለኦፕሬሽን ብቁ እንዲሆን ጥሩ እርዳታ ሲያደርጉልን ቆይተዋል። እና ሁሉም በዚህ ኦፕሬሽን የተሳተፉ ሌሎችም ስማቸውን ያልጠቀስኳቸው ሰዎችንም ላመሰግን እፈልጋለሁኝ። መጣሁት ከደቡብ ክልል ዳውሮ ዞን ነው። ዳውሮ ዞን ሎማ ወረዳ ጋቶ ከሚባል ቀበሌ ነው። ከ2009 ጀምሮ እዚህ ክትትል ላይ ነበርን። ልጁ መጀመሪያ አካባቢ ጤናማ ነበር። ከተወሰነ ጊዜ በኋላ ከልጆች ጋር ትምህርት ቤት ላይ ኳስ ስጫወት የድካም ስሜት ምናምን ተሰማ። እዛ አካባቢ አሳይተን እዚህ ስናመጣ የልብ ባልብ ችግር ነው ብሎ ነገሩልን። ስለዚህ ከ2009 እስካሁን ድረስ ክትትል ላይ ነበርን። አስቸጋሪ ነበረ፣ በጣም ይደክመዋል። አንድ ዓመት ትምህርት ማቋርጧል። በጣም አስቸጋሪ ሁኔታ ላይ ነበር። አሁን እድል አግኝተው ያው እዚህ መጥተው አሁን የባልብ ችግር ያለበትን በተሳካ ሁኔታ መጠገኑን ዶክተሩ ነግሮኛል። በጣም በጣም ደስ ነው ያለኝ። ያው ይሄ ነገር እዚህ በሀገራችን ላይ መሰራት መቻሉ ራሱ የእኛ የሀገር ሐኪሞችና ሙያ ያላቸው ሰዎች ብዙ ነገር መስራት እንደሚችሉና ህዝቡ ወይንም ሀብት ያላቸው ሰዎች ብረዷቸው በጣም ብዙ ሰዎችን ማዳን እንደሚችሉ አይቻለሁ። ባለሙያዎቹም ውስጥ ላይ ያሉ ሰዎችም ከተገባንበት ጊዜ ጀምሮ ያላቸው አቀባበል መስተንግዳቸው በጣም አሪፍ ነው። በጣም በጣም ከልብ በጣም ነው ደስ ያለኝ። እጅግ ደስ ይላል። እግዚአብሔር እጃቸውን ይባርክ። እኛም እንደ ሰው ማደግ የምንችለውን ብንረዳ የልብ ሕክምና ማዕከሉ ያው እኛ መተን ከገባን ጀምሮ ያደረገው መስተንግዶ እስከ ቀዶ ጥጋኝ ሐኪም ጀምሮ ከታች ያሉ ሰራተኞች ድረስ ያደረጉት አቀባበል በጣም ደስ የሚል ነው። ከዚህ ሆስፒታል ሌሎች ሆስፒታሎችም ትምህርት መውሰድ አለባቸው። በጣም ደስ የሚል ነውና
በጣም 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 በእግዚአብሔር ስም በጣም አመሰግናችኋለሁ። በጣም አመሰግናችኋለሁ። ማናችንም ያለን አሁን በቴክስቱ ላይ መሰጅ በመላከው ይሁን ማናችንም ሁላችንም ምንም አሁን ከዛሬ ጀምሮ የምቻለን ያክል በየጊዜው ለወገን ደራሽ ወገን ነውና ለመርዳት ቃል ገባለሁ። ሁሉም ኢትዮጵያዊ ብረባረው በርካታ ልጆች አሉ። አሁን እዚህ ስንመላለስ ብርካታ ልጆች ላይ ስታይቻለሁ። ከህፃናት ጀምሮ በጣም ትናንሽ ህፃናት ጀምሮ እስከ አዋቂ ድረስ በርካታ ልጆች አሉና ባለን አቅም መርዳት የምንችለው በተክስት ከምናከው ጀምሮ በአቅማችን ብረዳ በርካታ ዜጋን ማዳን እንችላለንና ሁላችንም እንተባበር። ለወገን ደራሽ ወገን ነውና እናገዝላለሁ። በጣም በጣም ልብ ማይከሉ በጣም አመሰግናችኋለሁ። በርካታ ልጆችን መርዳት የምችሉ ባለሙያዎች አሉና በጣም ነው ደስ ያለኝ። በሀገራችን እንዲህ አይነት ነገር መሰራቱ በጣም ከባድ ክብር ነው የተሰማኝ። በጣም አከብራችኋለሁ። አመሰግናለሁ። Thank you.